exception. What and then no sugar. لا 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 طب مش متأمنهم يا مروبة نجارة تلا منش من النوم تاع ما مالس اليوم هذا يا سيد ليش غرزات يكون بميلو ولاتنا بنسمع ما مسلي نبر يا جورجيت سلام سلام ودي بيسف اندينا تشيني انكون ري شانل تملسو متو اديس كون اج سبسكرايب فيديو ودمو لايك ما درغاتو دافروش دي سمنت الى زاري مغري بصدي فيديو تكستنا زاري لنسقي نزنانا لبتاسانا تيك عزق بارتون النهالة ولا فيديو بالنفو يلي جالتا كرزم بيه بسر رو لاتشو فيديو بتقام بزو تشاتشو سكاتشو هالتزنان تاتشو المنام نگر جن ولاتشو بادر رقنو نگر ما فراد لبه مالت اني كسر روت بوالانو يتا سماني مالت ياسيت لش قرزات يكون باميلو ولاتشو منس ماما مسلين يو جورو كتو عمدون دلش جورو كتو ارے ماتي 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 بنجي بنجي اتعي افتتن سمونو اينا بغون دانشي كونجو غلا هو اينا بغون دانشي كونجو غلا يني انجتي بفكر شي يوسيب لالا انجتي بفكر شي يوسيب لالا انا انا بايني من بولا لا انا هي يني لالا وين ام وين ام ام مالس اليوم هيك اوكي قطمون بالو جدم يا لاين دانجي يرينغ ام لالا انا انا هي لالا أرجن توك لايف من شيء. تكادا بانتي كفتنا نزيد كتاز. تكادا هونا تلاكس. يلا توسن سادة ديني. بس ما. كفتة بانتي. بانتي يا. من غد نش مني. كفتة. أي تاي سوريكني. كسر بانتي. كوي ده. أوفر يوم التهين كوي. كنو. لقيتوني يا كيار كونو مدي جارك. አይኔ ውስጥ ገብቶ በጨርቅ እንትን ይያልኩት ምን ሆነሽ ነው? ሻፍት ነው አለ እንደው ማትከጣ ወኔ ቁጭ ብለህ ያንተ ቦሪንግ ነው። እሺ ይሄ ይሄ
የምር ሊጨምር ነው። ከታተው ዱቄቱ ይሄኛው ሱር አሸንፈናል። ችግር የለውም እንዴ? ሄዳ አይ እስከዚህ ከየን ድረስ ይበቃል። አይ ተጃጃሉብን። ምንድን ነው የምታሳየው? እዚህ ጋር አንድ ሰው ቁጥጥር ተሰራ እያልክ ህዝብ ተበላሽ የምትልጭ እዚህ ጋር እያጨስ ከለቀክ ምንድን ነው? እስቲ ንገረኝ። ሲጋራ የለማ የአስር ብር ዶርክነትን የለማ ጨስ። እያንዳንዱ ቪዲዮች ከድሮ ጀምሮ ያቸው ሁሉም ብዙ ቶስካኑ አለባቸው። እያንዳንዱ ምንን ነው የሚያሳዩ? ምንን ነው የሚያሳዩ? አዳምጠኝ። ኖ አዳምጥ። ወጣቱ በዚህ ሰዓት ላይ ምን ላይ እንዳለ አይገባ። አንዳንድ ነገሮች ንገራቸው። አብዛኛው ወጣት በዚህ ሰዓት ላይ ሱሰኛ እየሆነ ነው። ሱሰኛ የሆነው ግን የምንድን ነው? የተራ ነገሮች ነው። አትሊስት ሱሰኛ ከሆናችሁ ራሳችሁን ከፍ አድርጉ ነው እኔ ልምር ለሁላችሁም ነገር። ሱስ አትጀምሩ። ሱስ ከጀመራችሁ ግን ሱሰኛ ከሆናችሁ ግን አትሊስት ሱሳችሁን ከፍ አድርጉ። አትሊስት መኒ ሜክ አድርጉ። ገንዘብ ያለው ሱሰኛ ድሃ ሱሰኛ አጥርተን የሚቀመጥ ጫቃ ማለት ዝረፉ ማለት አትዝረፉ። ዝረፉ አለ አትዝረፉ። ሱሰኛ ሆኖ አትሁኑ አለ። እሺ ተወዘጋገበ ምን ማለት ነው? ከዛ ደግሞ ሱሰኛ ብትሆኑም የተራ ነገር አትሁኑ ማለት ማለት ዝረፉ ካለ በኋላ አትዝረፉ አለ። ብትዘርፉም ትልቅ ነገር ዝረፉ ማለት ነው። ትልቅ ጊዜ ትታሰራላችሁ። ስማ፣ አንዱ እኮ ነው ትራፊክ ይዞት። ኧረ በእናትህ ክፍለ ሀገርም ልጆች አሉኝ እዚህም ልጆች አሉኝ፣ በእናትህ አትቅጠኝ፣ በጣም ችግር ላይ ነኝ ይሏል። ትራፊኩ ምን ቢለው ጥሩ ነው? ሄ ሴክሳ ምን ይመስላል? ቀልድ ነው እንዴ? ብራክለጅ እንዴ? መጀመሪያው ነው ቀልድ ነው ቢለው እኛ ስቀል ምንድነው? በክዳ ምከች ወደዛ በሃይላንድ ነው የምፈልገው። ግን ኧረ በስመ አብ ምን ምንድን ነው የነካችሁ? እንዴ ይሰራል ግን እንግላታቸው ጋይስ ምን እሺ ነው? ራቅ በይ ወደ ጎን እየታየ ይሄ በቃ ከዚህ መለኬ ኩኝ እንትን ክተች ምን አይነት ብዶ ነው አለ ቶማስ። ይሄ ግን እኔ እንዲህ አይነት ሰዎች የምር ቤተሰብ የላቸውም ነው ምንድን ነው ላይ ቅጣቱ? ምን አሁን በቃ ተቀጣች ማለት ነው? ይመቻችሁ እኛ ያገባል። ምን ወደ እኛ ስራ እንዳትመጡ እንጂ እናንተ እንደዚህ ይህንን ወረላችሁ ይዛችሁ ነው። ስልክሽን ልዋስ። እሺ ዝግ ነው ያው። እሺ ታምራለች። ፓስወርድ ይጠይቃል። እያንዳንዱ ሰው ፓስወርድ አለው አይደለ? ኦኬ እኔ ነኝ አለ። በቃ ተበላሽኝ ስልክ። እሺ አይኔ ላይ ፓስወርድ የለም። እሺ ከፈተው። አይ ነገር ግን ያለው ምን አለ ይዞ መሄድ ስላለ ኦልሬዲ ፋይልስ ምናምን እኔ ጋር ነው ማለት ነው። ችግር የለም። አይ ስልክ ውስጥ ያለው ፋይል ሁላ ሰዎች እንዴት ነው አምነው ታዲያ ስልካቸው አንተ አጠገብ አስቀምጠው? ጥሩ ማለት ማጂክ ለመፍታት ያክል ነው። እና እኔ በፖዚቲቭ መልኩ ከሚያዩት ሰዎች መካከል አንዱ ነኝ። ሚሊተሪ ቤት ገባች እንዴ? ግን አርቲስቶቻችን አብዛኛው እንደ ስፖርት እየሰሩ እዚህ ቦታ ላይ በተደጋጋሚ ይለቀውብናል። ይመቻቸው። ያ ጋይስ እንግዲህ የዛሬ ቪዲዮ የሚመስል ነበር። አዲስ ኮናቸውን ሰብስክራይብ ብትሎ ምልክት በመጫን ቻናሉ ቤተሰብ መሆን ትችላላችሁ። ቪዲዮም ላይክ ሼር ማድረጋችሁ እንዳትረሱ። የሰሞኑ ፍቅራችሁን አመሰግናለሁ። ፔስ ምንድን ነው የምታሳየው? እዚህ ጋር አንድ ሰው ቁጥጥር ተሰራ እያልክ ህዝብ ተበላሽ የምትልጭ እዚህ ጋር እያጨስ ከለቀክ ምንድን ነው? እስቲ ንገረኝ። ሲጋራ የለማ የአስር ብር ዶርክነትን የለም ማጨስ። እያንዳንዱ ቪዲዮች ከድሮ ጀምሮ ያቸው ሁሉም ብዙ ቶስካኑ አለባቸው። እያንዳንዱ ምንን ነው የሚያሳዩ? ምንን ነው የሚያሳዩ? አዳምጠኝ። ኖ አዳምጥ። ወጣቱ በዚህ ሰዓት ላይ ምን ላይ እንዳለ አይገባ። አንዳንድ ነገሮች ንገራቸው። አብዛኛው ወጣት በዚህ ሰዓት ላይ ሱሰኛ እየሆነ ሱሰኛ የሆነው ግን የምንድን ነው? የተራ ነገሮች ነው። አትሊስት ሱሰኛ ከሆናችሁ ራሳችሁን ከፍ አድርጉ ነው እኔ ልምር ለሁላችሁም ነገር። ሱስ አትጀምሩ። ሱስ ከጀመራችሁ ግን ሱሰኛ ከሆናችሁ ግን አትሊስት ሱሳችሁን ከፍ አድርጉ። አትሊስት መኒ ሜክ አድርጉ። ገንዘብ ያለው ሱሰኛው ነው። ድሃ ሱሰኛ አጥርተን የሚቀመጥ ጫቃሚ አትሁኑ። ቢያንስ አትሊስት ገንዘብ ያለው ራሱን የቻለ በጣም ፐርፌክት የሆነ ላይፍ ያለው ሱሰኛ ብትሆን ይሻላል። የእውነቴን ነው ነገር አብዛኛው ወጣት አጥር ስር ነው ያለው።
ቁጭ ብሎ ላይ ገንዳ ስር የሚቀሙ ልጆች በስተዋል። ገንዳ ስር አጥቷል። ትልልቅ ሆቴሎች ላይ ሆናችሁ ፈታ ብሎ የእውነቴን ነው የምነግራችሁ። እሱ ይሻላላት። እኔ ሪኮመንድ አደርጋችኋለሁ። በጣም ብዙ ሰዎች አንድ ነገር ልንገር አባቴ። እኔ ኖርማል ሆነ የምታወራኝ ነበር። ለካ እሱ ሲያደነዘዘ ሱሰኛ ስለሆንክ ነው እንዲህ አይነት አወራረው። አም ዘ ቶፕ ጂ ህፃናት ፋክ ማድረግ ይፈቀድልኝ የሚል ልጅ ይበስቷል። እና ላይ ወት ዘ ፋክ ጂ አረፈና